ቤተሰቦች እንዴት ናችሁ የተለያዩ መረጃዎችን ይዘን ወደ እናንተ መተናል በረራ መቋረጡን ሰምተናል ጦርነት ውስጥም እነዚሁ እንደተገባ አየር መንገድ ሶማሊያ ላይ ወስኗል እንዲሁም ደግሞ ኢትዮጵያ በቤት ውድነት ታዋቂ ዝርዝር መረጃዎችን አንድ ባንድ ነግራችኋለው ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላን የምንሰራው ቤተሰብ ያላችሁ ቤተሰብ በመሆን ተቀላቀሉን እነዚህን ዝርዝር መረጃዎች እንግዲህ ካላይን ካዲስ ስታንዳር ከውስጥ ነባር መረጃዎችን ተጠቅመን ወደ እናንተ መተናል አብራችኝ ዝርዝር መረጃዎችን ደግሞ አንድ ነግራቸ ነግራችኋለን ዛሬ እንግዲህ ባገኘነው መረጃ መሰረት የተለያዩ በረራዎች ተቋርጠዋል ወደ ባህር ዳር የሚደረገው በረራ ሙሉ ለሙሉ መቋረጡ ነው የሰማ ነው ከአዲስ አበባ ወደ ባህር ዳር ማለዳ ላይ እንግዲህ የተቋረጠው በረራ በአራት በረራዎች መደረግ የነበረባቸው ነገር ግን ያልተደረጉ በጠዋት ላይ ሲደረጉ የነበሩ አሁን ላይ የቀሩ በኢቲ 294 ኢቲ 126ና ኢቲ 194 እና ኢቲ 186 የነበሩ በረራዎች መቋረጣቸውን ለማወቅ ችለናል ሌሎች ደግሞ ከዚህ ከጦር ጦርነቱ ተያይዞ በመንግስት ኃይሎች ና በፋኖ መካከል ሲደረግ በነበረው ጦርነት የተለያዩ መንገዶች ተዘግተው ለረጅም ጊዜ መቆየታቸው የሚታወቅ ነው አሁን ላይ እንግዲህ በተለያዩ መረጃ ምንጮች ከወጡ መረጃዎች አንጻር በከተማዋ ባንኮችን ጨምሮ የግልና የመንግስት ተቋማት ዝግ እንደሆኑም ተገልጿል በዚህም እንግዲህ ግጭት በተለያዩ አካባቢዎች ላይ ሲደረግ የነበረው ባህርዳር ዛሬ ማለዳ ጀምሮ ከባድ ጦርነት መከሰት ተገልጿል በአማራ ክልል መዲና ባህርዳር ዛሬ ማለዳ ጀምሮ ከባድ ተኩስ ይካሄድ እንደነበረ ነዋሪዎችም እንደዚሁ ገልጿል የሰጉና ስማቸው እንዳይጠቀስ የባህር ዳር ከተማ ነዋሪዎች ላላይ እንደገለጹት ከሆነ ከጠዋቱ 12 ሰዓት ጀምሮ የተኩስ ድምፅ መሰማቱን ገልጿዋል ነዋሪው አክለውም በፍርሃት ቤት ውስጥ ብዙ ሰዎች መቆየታቸውን እንደዚሁም ደግሞ ሌሎች መሰረታዊ የሆኑ አገልግሎቶች መቋረታቸውንም ለማወቅ ተችሏል ማለት ነው ህጋው በመንግስት የፀጥታ ኃይሎች ና ፋኖ ታጣቂዎች መካከል መካሄዱን እርግጠኛ ነን የሚሉን እኚህ ነዋሪው ንጹህ ሰዎች ከቤታቸው ባለመውጣታቸው የከፋ ጉዳት እንዳላስተናገዱም እንደዚሁ ገልጿል ሌላው ደግሞ አሁን ላይ በተለይም ደግሞ ከምሳ ጀምሮ የውጊያ ድምፅ እየሰሙ እንዳልሆነ እንደዚሁ ገልጸዋል ማለት አምፑላንሶች በመንገዶች ላይ ሲመላለሱ መመልከታቸውም ነው የተገለጸው የተለያዩ በረራዎች እንደዚሁም ደግሞ አገልግሎቶች መቋረጣቸው የሚታወቅ ነው በዋና አይነት እንግዲህ በአባይ ማዶ ና ቅበሌ 14 በኩል የፋኑ ታጣቂዎች ወደ ከተማዋ ገብተዋል መባሉ እንደሰሙ የነገሩት ሌላኛዋ ደግሞ ታዛቢ ማለት ነው አሁን ላይ የመንግስትና የግል ተቋማት ከጠዋት ጀምሮ እንደተዘጉ ከአምፑላንስ ና ከጸጥታ ተቋማት ተሽከርካሪዎች በስተቀር በመንገዶች ላይ ምንም አይነት ተሽከርካሪ እንደሌለም እንደዚሁ ገልጸዋል ማለት ነው በቀጣይ ደግሞ ተለያዩ አካባቢዎች ያሉ መረጃዎችን እየመጣን የምንነግራችሁ ነው የሚሆነው አየር መንገድ በሶማሊያ ላይ መወሰኑንም እንደዚሁ ሰምተናል የኢትዮጵያ አየር መንገድ ከዚህ በፊት እንግዲህ በኢትዮጵያ መንግስት እና በሶማሊያ በኩል በወደብ ጉዳይ ገባ መቆየቱ የሚታወቅ ነው አሁን ላይ የኢትዮጵያ አየር መንገድ በሶማሊያ የአየር ክልል በኩል መብረሩን አቁመል ከቀናት በፊት በሶማሊያ አየር ሊበረ የነበረ የኢትዮጵያ አየር መንገድ እንዲሁም ደግሞ ከበረረም በኋላ ደግሞ ከካቷር አየር መንገድ ጋር በአየር ላይ ያለ የትራፊክ ግጭት ነበረ ተብሎ የነበረው የኢትዮጵያ አየር መንገድ ወደ ኢሲ ሀገራት ለሚያደርግ ያቸው በረራዎች ይጠቀምበት በነበረው የሶማሊያ አየር መንገድ በኩል መበረ ማቆሙን አስታውቋል አየር መንገዱ እዚህ ውሳኔ ላይ እንግዲህ በዋነኝነት የደረሰው ከሶማሊያ የአየር ትራፊክ ተቆጣጣሪዎች አስተማማኝ የአየር ትራፊክ አገልግሎት ባለማግኘቱ እንደሆነ ዋና ስራ አስፈጻሚው አቶ መስፈን ጣሰው ለቢቢሲ አማርኛ ተናግረዋል የኢትዮጵያ አየር መንገድ ወደ ኢስያ ለሚያደርጋቸው በረራዎች ሙሉ በሙሉ በሚባል ደረጃ ይጠቀምበት በነበረው የሶማሊያ አየር ክልል መብረር ያቆመው አየር መንገዱ አውሮፕላን ባለፈው ሳምንት ቅዳሜ የካቲት 16 ቀን 26 ዓ ምት በሀገሪቱ የአየር ክልል ውስጥ ባጋጠመው ክስተት የመጋጨት እድል ተፈጥሮ ነበረ በተባለበት ጊዜ ከዛ ጋር በተያያዘ መሆኑን አቶ መስፍን አንስተዋል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ከክስተቱ በኋላ ካለው ቀን አንስቶ አማራጭ ለመጠቀም ወስነናል እዚያ በነበረው ሁኔታ የአየር ክልሉ አስተማማኝ የአየር ትራፊ ፓብሊክ አገልግሎት ስላላገኘበት ለደህንነት ስንል እንግዲህ አማራጭ መንገዶች እንጠቀም ነው ሲሉም የኢትዮጵያ አየር መንገድ ውሳኔን አብራርተዋል ዋና ስራ አስፈጻሚ በአሁኑ ሰዓት እነዚህ በረራዎች የሚደረጉት በጅቡቲ የአየር ክልል በመሆኑ እንደዚሁ ደግሞ የኢትዮጵያ አየር መንገድ የጂቡቲን የአየር ክልል የተጠቀመ ያለው ተጨማሪ ወጪ በማያወጣ መልኩ እንደሆነም አክለው ገልጿል የኢትዮጵያ አየር መንገድ ወደ ሌሎች ሀገራት ለሚደረጉ በረራዎች የሶማሊያን አየር ክልል መጠቀም ቢያቆምም ወደ ሞቃዲሾ እና ወደ የሶማሌላንድ ዋና ከተማ ሀርጌሳ ከተማዎች የሚያደርጋቸውን በረራዎች ያለ ችግር መቀጠሉንም እንደዚሁ አብራርተዋል። ሌላው ደግሞ ኢትዮጵያ ከአለም እንግዲህ በቤት ውድነት ቀዳሚነት ከያዙ ቦታዎች እየተሳተፈች ትገኛለች የህዝብ ቁጥሯ እየሰፋ ሲሄድ የመኖሪያ ቤት ፍላጎት እየጨመረ በመምጣቱ የመኖሪያ ቤቶች ዋጋ መናር ከፍተኛው ሚና ሲጫወትም ቆይቷል ብዙ የአፍሪካ ሀገራትም በዚህ ቁጥር መጨመር በኢኮኖሚ እድገት እና በፈጣኔ ከተሞች መስፋፋት ላይ ሲሆኑ ይህም ለመኖሪያ ቤት ዋጋ መናር መንስ እየሆነ መጥቷል በአለም ዙሪያ የኑሮ ደረጃቸውን የሚከታተለው ቤኦ የተባለ ድርጅት በ2024 በአፍሪካ ሀገራት ያለውን የመኖሪያ ቤቶች ዋጋ ዝርዝር ይፋ አድርጓል ከዚህም ጋር ተያይዞ እንግዲህ ቤኦ ያወጣው ሪፖርት በየጊዜው ሲሆን ሪፖርቱ የሀገራቱን ዜጎች ገቢና የመኖሪያ ቤቶችን ዋጋ ምርታን በማነጻጸር የተሰራ እንደሆነም ተገልጿል በዚህ መሰረት ከአፍሪካ የመኖሪያ ቤት ዋጋ በጣም ውድ በመሆን ካሜሮን አንደኛ ደረጃ የተቀመጠች ሲሆን ከሁለተኛ ደረጃ ደግሞ ላይ እንደዚሁ የተቀመጡ ሀገራት አሉ ማለት ነው የሀገሪቱ ዜጎች ለመኖሪያ ቤት የሚያውጡትም ዋጋ ከሚያገኙት ገቢ አ3 439 በመቶን እንደሚሸፍኑም ተገልጿል በሪፖርቱ ኢትዮጵያ በመኖሪያ ቤት ዋጋ ውድነት ከአፍሪካ ሁለተኛ ከአለም ሶስተኛ ደረጃ ላይ የተቀመጠች መሆኑም ተገልጿል የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ አ3 431 በመቶ እንደሚሸፍንም ነው የተገለጸው አልጄሪያ በመኖሪያ ቤት ውድነት ደግሞ ከአፍሪካ ሶስተኛ ደረጃን ይዛለች ኢትዮጵያ ውስጥ ያለው የኑሮ ውድነት እንዲሁም ደግሞ የቤት ጦት ከጊዜ ወደ ጊዜ እየባሰ መምጣቱ የሚታወቅ ነው አሁን ላይ እንግዲህ በአለም ደረጃ ኢትዮጵያ እየታወቀች ትገኛለች ሞሮኮ ከአፍሪካ አራተኛ መሆኗ እንደዚህ ተገልጿል በመኖሪያ ቤት ዋጋ ውድነት ከአፍሪካ አምስተኛ ከአለም ደግሞ 31ኛ ደረጃ ላይ የተቀመጠችው ግብጽ ስትሆን ግብፅ ዜጎቿ ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 153 በመቶሆን ይሸፍናል ተብሏል በዋነኝነት እንግዲህ ኢትዮጵያ ውስጥ የተለያዩ ችግሮች ቢኖርም በዋነኝነት የኑሮ ውድነት ሌሎችም መሰረታዊ የሚባሉ ለሰው ልጅ የሚያስፈልጉ ጉዳዮች ላይም እንደዚሁ ችግሩ በከፍተኛ ሁኔታ እየጨመረ ይገኛል የጨረታ መክፈቻ ቅንም በተመለከተ ደግሞ አንዳንድ መረጃዎችን ነግራቸኋለሁ ስድስት ኪሎ በሚገኘው የአዲስ አበባ ትምህርት ቢሮ ህንፃ አስራሁለተኛ ፎቅ አዳራሽ ውስጥ ከ03 07216 ዓም ጀምሮ እስከ 1307216 ዓም ይሆናል ለም ተብሏል ይህም እንግዲህ መንግስት በቅርብ ያወጣቸውን የጨረታ ቤቶች የሚመለከት ነው የተለያዩ አካባቢዎች ላይ የሚደረጉ እነዚህ ቤቶች እንግዲህ በዋነኝነት ሰነዱን ከገዛቸኋቸው አካባቢዎች ዝርዝርና ወሳኝ የሆኑ መረጃዎችን ማግኘት እንደምትችሉ ቢወጣም አንዳንድ ወሳኝ የሆኑ ነገሮችን እንደዚሁ እነግራችኋለ ማለት ነው በቀን 03 07 2016 ዓ የሚከፈቱ የጭረታ ሳጥን ቁጥር አንድ ገቢ የተደረጉ በኮልፍ የቀራኒው ክፍለ ከተማ በቤቴል ሳይት የሚገኙ ለጭረታ የቀረቡ የንግድ ቤቶች በሙሉ ይሆናሉ በቀን ደግሞ 0407 ላይ የሚከፈቱት የጨረታ ሳጥን ቁጥር ሁለት ገቢ የተደረጉ በቦሌ ክፍለ ከተማ በሜታ ሳይት ሲሆን በቀን 05 07 16ም የሚከፈቱት ደግሞ የጨረታ ሳጥኑ ቁጥር 3 ገቢ የተደረጉ በለሚኩራ ክፍለ ከተማ በአራብሳ እጀርሶ ሳይት የሚገኘው ነው በቀን 0607 የሚከፈቱት ሳጥን ደግሞ ቁጥር አራት ገቢ የተደረጉ በንፋስ ስልክ ላፍቶ ክፍለ ከተማ በላፍቶ ሳይት የሚገኙ ለጨረታ የቀረቡት የንግድ ቤቶች ና የመኖሪያ ቤቶች ሲሆኑ በቀን 0907 ደግሞ የሚከፈቱት የጨረታ ሳጥን ቁጥር አምስት ገቢ የተደረጉ በለሚኩራ ክፍለ ከተማ በአራብሳ ገብርኤል ሳይት ሲሆን ሌሎችም እንደዚሁ በቀን 10 07 2 የሚከፈቱት የጨረታ ሳጥን ቁጥር ስድስት ገቢ የተደረጉ በለሚኩራ ክፍለ ከተማ በሰፈራ ማርያም ሳይት የሚገኙ ናቸው ሌሎች ደግሞ በቀን 11 የሚከፈቱት ደግሞ እንደዚሁ በቁጥር ሰባት ገቢ የተደረጉ የካ ክፍለ ጉራራ ሳይት የሚገኙ ንግድ ቤቶች ናቸው ተብሏል በ1207 2016 የሚከፈቱት የጨረታ ሳጥን ቁጥር ስምንት ገቢ የተደረጉት በአቃቂ ቃሊቲ ክፍለ ከተማ ገላንጎራ ሳይት ነው በቀን 1307 2016 የሚከፈቱት የጨረታ ሳጥን ቁጥር ዘጠኝ ገቢ የተደረጉ በአቃቂ ቃሌቲ ክፍለ ከተማ ወርቁ ሰፈር የሚገኙ ሳይቶች መሆናቸው መረጃ ወጥቷል ማለት ነው እነዚህ መረጃዎች የቤቶች ልማት ጽፈት ቤት መሆኑን እንገልጻለን በቀጣይ እስከምንገናኝ መልካም ቀን ይሁንላችሁ